ሙሉ ስሜ ሃዊ ደበል ይባላል የኤልቢ ማኒፋክቸሪንግ ዋና መስራችና ስራ አስኪያጅ ነኝ ኤል ማለት ፈጣሪ ማለት ነው ቢ ማለት ደግሞ ንብ ማለት ነው አንድ ላይ ስናያይዘው ፈጣሪ ንብ about human creativity እችላለሁ ባይነት አንድ ላይ መስራት ለሌሎች መትረፍ የሚሉት ነገሮች ለመግለጽ ሞክር ያለው ማለት ነው በዚህ በት ምክንያት በጣም የሚገርም ምክንያት ነው የመጀመሪያው ግራጁዌት ወይንም ደግሞ አዲስ አበባ ጆይን ሳደርግ አዲስ አበባ ዩኒቨርሲቲ ነው ጆይን ያደረኩት በአካውንቲንግ ኤንድ ፋይናንስ ጨረስኩኝ ከዛ ለአንድ አመት ዩኒቨርሲቲዎች ላይ ሌክቸር አደረኩኝ ከግራጁዌት ክላስ እስከ ፍሬሽማን ድረስ ከዛ በኋላ ለሁለት አመት ራሴ ስራ አጥ ነበርኩ ሙሉ ለሙሉ ማለት ነው እዛኔ ቤት ውስጥ በመቀመጥበት ሰዓት የሚሰሙኝ ስሜቶች ነበሩ ራሴን መግለጽ አልችልም ከቤተሰብ ከእንደገና ብር መቀበል ለትራንስፖርት እና የሆነ ከባድ ፊሊንግ በጣም ኢምፖርታንት ያለመሆን ፊሊንግ ይሰማኝ ነበር በዛን ጊዜ ማለት ነው ይሄ ፊሊንግ ቤተሰብ እያለኝ መበላም መጠጣ ሳይጎልብኝ ቤት እያለ ይሄ ከተሰማኝ ሌሎች ተስፋ የሌላቸው ሰዎች ደግሞ እንዴት ይሰማቸዋል ብዬ ማሰብ ጀመርኩኝ and then ይሄን ፕሮግራም ዴቨሎፕ ማድረግ ጀመርኩኝ ለብዙዎች የሚተርፍ ፕሮግራም ምንድነው ብዬ ሳስብ እንዲ ሃንድ ክራፍት ላይ ብዙ ያልተሰሩ ስራዎች አሉ ማንንም ሰው ቤት ውስጥ ቁጭ ብሎ የሚሰራቸው ስራዎች ናቸውና ይሄንን መጻፍ ጀመርኩ ማለት ነው በእኛ ድርጅት ውስጥ ያሉት እንግዲህ በእጅ እደ ጥበብ የሚሰሩ ስራዎች ናቸው ቀርከሃ አለ ሸክላ አለ የባስኬት ቃጫ ስራ አለ የስፌት ስራ አለ የጨሌ ስራ አለ የክሮቼት ወይንም ደግሞ ዳንቴል ስራ አለ የቆዳ ስራ አለ ፋሽን ዲዛይኒንግ አለ እና ሌሎችም ብዙ አገር በቀል በሆኑ ጥሬ እቃዎች ላይ ቤዝድ ያደረጉ ምርቶች አሉ እንግዲህ እነዚህ የሚመረቱት እንደምታውቀው ከሀገራችን ቀርከሃ ነው ከሀገራችን ቃጫ ነው ከሀገራችን አፈር ነው ጨሌውም እዚህ ነው የሚገኘው ኤቭሪቲንግ ሀገር በቀል የሆኑ ጥሬ እቃዎች ናቸውና ምንም ወደ ውጭ የሚያስኬደን ነገር የለም ሽመናውንም በምትመለከት ጊዜ ክር ነው የምንጠቀመው የሚሸምናቸው ምንጣፎች ደግሞ የወዳደቁ ጨርቆችን በመጠቀም ነው የምንሰራቸው የዲዛይን ቲም አለ ከዲዛይን ቲም ጋር ቁጭ ብለን ነው የምንሰራው ለምሳሌ አንድ ኢንስፓየር የሚያደርግ ነገር ሊኖር ይችላል ቤት ውስጥ ምን መኖር አለበት ለምሳሌ ቆሻሻ መጣያ ባስኬት ሆነ የልብስ መጣያ ባስኬት ሆነ ቴብል ላይ የምታስቀምጣቸው ጌጣጌጦች ቴብል ፕሌስመንቶች እነዚህ ኢንስፓየር የሚያደርጉ ነገሮች ይኖራሉ እና እኝን እንዴት በሀገር ጥሬቃ ሀገር ውስጥ በሚገኝ ጥሬቃ እናምርታቸው በሚል ለምንጀምረው and then color ወደሚለው እንሄዳለን በከለር ይሄኛው ከለር ቢሆን እንዴት አትራክቲቭ ነው ወይ ውበት አለ ወይ የሚለውን ነገር ቁጭ ብለን ከዲዛይን ቲም ጋር እንግዲህ ብሩክታይ ትባላለች ከሷ ጋር ሞር ቁጭ ብለን እናወራለን እንደን ሳምፕል እናሰራለን ቆንጆ ከሆነ በዛው ጎ አሄድ በብዛት እናመርታለን ማለት ነው ሀሳብ የመጣልኝ ሽመና ራሴ መሸመን ጀመርኩኝ ሞር ምንም እውቀቱ አልነበረኝም ከዚህ በፊትና ሽመና ከጀመርኩ በኋላ ቢሮ ውስጥ ነበር የመጀመሪያ ነው ሽመና ማሽን በአጣና ያሰራሁት ትንሽ በቆየ ቁጥር አጣና የመጣመን ባህሪ በዛ ላይ ደግሞ ቢሮዬን አጣበበው 2 ሜትር ወደፊት ይረዝማል እና ምቻው አልነበረምና ወንጭፍ የሚባለው ማሽን አይቻለሁ ከዚህ በፊት የሚሰሩበትን ለምንድን ነው ዘመናዊ ማሽን እንደዚህ መሰራት ከተቻለ ባህላዊውን ለምን በዚህ አሳንሰን አንሰራም አልኳቸው እንደን ለማሰራትን ሞክር ብረት ሄደን ስንጠይቅ በጣም ውድ ሆነብን ማለት ነው ከዛ ይሄ ነገር ውድ ከሆነ እኔ ቤቴ ውስጥ አስገብቼ መስራት ካልቻልኩበት ለሌላው እንዴት ብዬ ነው ይሄንን ነገር ማስተላልፈው ሚሊዮን ሀሳብ ለቀርካ ባለሙያዎች አመጣው በቀርካ ለምን አሞክረው ማልኩኝ እንደን ቀርካሃ ተቆረጠ የመጀመሪያ ጊዜ ሞከር ነው ፌል አደረገ ሁለተኛ ጊዜ ሞከር ነው ፌል አደረገ በሶስተኛው ደግሞ ሰክሲድ አደረግን ማለት ነው ስለዚህ ቤት ውስጥ ሰው ማምረት የሚችልበትን ማሽን በጣም በሎ ኮስት በጣም በጠንካራ ማቴሪያል በጣም ውበት ባለው ማቴሪያል ተክተን ሰራን ማለት ነው
باتكالي اسكاون عمست شو سافتنا كزي عمست شو دمو ذات انا سدست قامي سراتنيا بلات ما تودمو كونترات بيفت كتران يا سرانا تشون مجانيا له سو مجمرة سيو انسني لال غراي قبالي هي بجن يتسرى ويس بماشين ميلون مجمرة يتسيكا بج قصر دانا چبالا بجن دم يتسرى بيتا چوستو من اينا تاقل قلوت دمي ساتا چو يتا يكونا لانجدي امن سرات چو پروداكتوش كأندنا كذاب لا يهونا تكمنا عقل قلوتنا مساتوت يعني الناس ردالن عندن بتأم دستينوش ناتشو مكنياتهم بلاستيك بزوج زي جستوال ده سبرو باتشوال تلوال هي جن مينينغ قالو يعني دان دو سستينابل لو انفيرومنتال فريندلي ناتشو سبتاس كمت أتشو بتأم أتراكتيف ناتشو نا يسو ريسبونس بتأم دسميل لو هني سرافة ترام لو بزو سو بزي عالم لاي ما ننم سو بتأيكو بك أن ثلاثة شيء ايديا لنا غري تلال كلهم سو شنقلاتو بزنس ايديا لنا انتربرنر سيبال هي مفتقر بچاسا هون ሳይታክቱ መሄድ የሚባለው ነገር ነው ማለት እንዴት ነው ውሳኔ ቆራጥነት በፕሪንሲፕል መመራት የሚባሉት ነገሮች ውስጥ ከሌለ ዛሬ ጀምረው ትንሽ ቻሌንጅ ሲገጥም በቃ ይሄኮ አይሳካም ምትል ከሆነ አንተ ኢንተርፕረነር ሳትሆን ጀስት ድሪመር ብቻውን ተጠራለ ማለት ነው እኔ እንግዲህ ብዙ ቻሌንጆች ገጥመውኛል ማለት ከምነግርህ በላይ ሰው ባለባበስ ይገምታል አንዳንዱ እንደ እብድ ያይሃል አይዲያውን ስትናገር ኢትዮጵያ ውስጥ አይሆንም ከባድ ነው ሚል ብዙ ሰው ይገጥማል ሌላው ከመያስቀው ፓርት ድርጅት ውስጥ ላንተ መልካም ይሆንና ለሰራተኛክ መልካም የማይሆን ሰራተኛ ይገጥማል ብዙ አይነት ቻሌንጅ አለ እንዴት ብዬ እንደምነግርህ አላቅም ስትሄድ ድርጅት መስርተ ሰው ቀላል ይመስላል ገንዘብ ምታፍ ይመስላል ነገር ግን እኚህ በጣም ብዙ ሰውን ማኔጅ ማድረግ ገንዘብን ማኔጅ ማድረግ ኮሙኒኬሽንን ማኔጅ ማድረግ እኚህ በጣም ብዙ ቻሌንጆች አሉት እንግዲህ የዛሬ 5 አመት እቅዳችንን እና መንግስት እንደ ድርጅት በአጠቃላይ 26 ሚሊዮን ለሚሆኑ ወጣትና ሴቶች ይሄንን የሥራ እድል መክፈትና ማመቻቸት ኢምፓወር ማድረግ ነው አላማችን እንግዲህ እኛ 26 ሚሊዮን ሰዎችን ቤታቸውን እንደ ፋብሪካ የሚጠቀሙበት ፕሮግራም ነው ቀርጸን እየተንቀሳቀስን ያለነው